ክቡራትና ክቡራን ጤና ይስጥልኝ አዱኛው ወርቁ ነኝ በዛሬው ውይይታችን ወይም በዛሬው ጨዋታችን የምናተኩረው ስለ ሽምግልና ነው በሽምግልና የድሜ ክልል የሚከሰቱት ነገሮች ነው የምንጫወተው ዛሬ እንደምታዩኝ እኔ የልጅነት የወጣትነት የጉልምስና ጊዜን አገባድጄ ወደ ሽምግልና የድሜ ክልል ገብቻለሁ እና አሁን ብዙ ሰው እርሶ ነው የሚለኝ እሱም እንግዲህ አንድ ምልክት ነው ማለት ነው በባህላችን በአገራችን በእምነታችን ሽማግሌ በጣም እናከብራለን እኛ ሽማግሌ በጣም የተከበረ ነው ሊከበርም የሚገባው ነው ሽማግሌ ምክንያቱም ሽማግሌ መካሪ ዘካሪ አስተማሪ አስታራቂ መራቂ ብዙ ሚና ይጫወታል ያገራችን ሽማግሌ እኛ ደግሞ በባህላችን ሽምግልናን በጸጋ ነው የምንቀበለው ጭራሽም ስንት ወጣት ገና በለጋነቱ እንደ ቅጠል ሲረግፍ እኛ ከሽምግልና እድሜ መድረሳችን በመስጋናና በጸሎት ነው የምንቀበለው ሽምግልና ምን ያህል እንደሚከበር በባህላችን አንድ የሚጠቁም ታሪክ አለ። ሁለት ወጣቶች ተገናኝተው ሲጫወቱ አንደኛው ለሌላው አንተ ሰማይ ተቀደደ ይባላል ሰምተሃል ብሎ ይጠይቀዋል። ያኛው ደግሞ ምን አስጨነቀህ ሽማግሌ ይሰፋዋል እኮ ብሎ መለሰለት ይባላል። ሰማይ ተቀደደ ቢለው አትጨነቅ ሽማግሌ ይሰፋዋል ብሎ ተናገረ። እና ምናልባት አሁን በዘመናችን የምናየው ምስቅልቅል ሽማግሌ የሚናገረው ሽማግሌ የሚመክረው ባለመሰማቱም ሊሆን ይችላል። የሽማግሌ ምክር የሽማግሌ ትምህርት በጣም ጠቃሚ ነው። እና ሽማግሌ ሰው የተጣላ ሰው ሲያስታርቅ አንተ ጥፋተኛ ነህ አንተ ጥፋተኛ አይደለህም ብሎ አንዱን አመስግኖ አንዱን ኮንኖ አይደለም የሚያስታርቅ አንተም ተው አንቺም ተይ ብሎ አቻችሎ አስማምቶ ነው የሚያስታርቀው። ጭራሽም ሽማግሌ አንድ ያድን ሁለት አይገድል የሚባል ታሪክም አለ። እና ይሄ እንግዲህ አንተም ተው ብሎ ነው የሚያስታርቅ እንጂ አንዱን አሸናፊ አንዱን ተሸናፊ አድርጎ አይደለም። ሽማግሌዎች ብዙ ሚና ተጫውተዋል በባህላችን በአገራችን። የተጋደለ ባለደም እንኳን ያስታርቃሉ። የአገራችን ህዝብ ይዞት የኖረው አስማምቶት የኖረው የአገር ሽማግሌ የአገር ዳኛ እንጂ ፍርድ ቤት አይደለም በመሰረቱ። አሁንም ቢሆን 80% ህዝባችን ገጠር ነው የሚኖረው እና ያው በዚህ አይነት ኑሮ ነው የሚኖረው ለማለት ነው። ሽምግልና ጌጥ ነው በአገራችን በፈረንጆች ሀገር ግን በጣም ከባድ ነው የሽምግልና ጊዜ። በእኛ ሀገር የሽምግልና ጊዜ እንደ ፈረንጆች ከባድ እንደ ፈረንጆች አሰቃቂ ያልሆነው ለምንድን ነው የሚለውን ጥያቄ ለመመለስ አንድ ታሪክ ልንገራችሁ። አንድ ሰውዬ ኢትዮጵያዊ ማለት ነው ህፃን ልጁን አንድ ጭኑ ሽማግሌ አባቱን
ከጎኑ አስቀምጦ አንድ ጊዜ ለህፃኑ ልጅ ያጎርሳል አንድ ጊዜ ለሽማግሌው ለአባቱ ያጎርሳል። ህፃኑ ራሱን ለመመገብ ገና ያልደረሰ ትንሽ ልጅ ስለሆነ ነው የሚያጎርሰው። ሽማግሌ አባቱ ደግሞ ስለደከመ ራሱን መመገብ ስላልቻለ ነው የሚያጎርሰው። እና አንድ ጊዜ ለልጁ ያጎርሳል አንድ ጊዜ ለአባቱ ያጎርሳል። እንደዚህ ያደረገ ልጁንና አባቱን ሲመግብ አንድ ከውጭ አገር የመጣ ጎብኚ ነገሩ ገርሞት ዝም ብሎ ይመለከተዋል። በኋላ ቀረባለና እኔኮ አሁን ከዚህ ቆሜ የምመለከተ ነገሩ በጣም ገርሞኝ ነው ይላል። ይሄ ጎብኚ ሰውዬ ከውጭ አገር የመጣ ኢትዮጵያዊ ደግሞ ምን ነው ምኑ ነው ያስገረመ ይለዋል። አንድ ጊዜ ልጅ ክን ታጎርሳለ አንድ ጊዜ አባት ክን ታጎርሳለ በእኛ ሀገር እንደዚህ ያለ ነገር እንደው የተለመደ አይደለም እና እንዴው እሱ ነው ያስገረመኝ ይለዋል። ኢትዮጵያዊ ይሄ ምን ያስገርማል በእኛ ባህል ይሄ የምናስብበት ማደለም እንዲሁ ከህይወታችን ከልምዳችን ጋር የተዋሃደ ነው። ወደ ህፃኑ ያመለከተ ለዚህኛው እያበደርኩ ነው ለአባቴ ደግሞ እዳውንና ውለታውን እየከፈልኩ ነው እዳይንና ውለታይን እየከፈልኩ ነው ብሎ ነገረው ይባላል። ልጆቻችን በፍቅር በንክብካቤ በስነ ስርዓት አቅፈን ስመን ዳስሰን አጉርሰን ነው የምናሳድጋቸው። እና ትስስር አለ በወላጅና በልጅ መካከል። እንደ ፈረንጆች እንደው ቁጭ አርገና እንሄድ 18 አመት ሞልቷል የፈለገውን ሁን አንልም። ሽማግሌዎቻችንም ቀድም እንዳልኩት እንወዳለን እናከብራለን። ምርቃናቸው ለመልካም እርግማናቸው ለክፉ ይደርሳል ብለን እናምናለን። የሚያልፍ ሽማግሌ አይርገምህ የሚያልፍ ዝናብ አይምታህ የሚያድግ ልጅ አይጥላህ የሚል አነጋገር አለ። የፈረንጆች የሽምግልና ጊዜ በጣም ከባድ ነው። በመሰረቱ የሽምግልና ጊዜ ቀላል አይደለም እንደው ይሄን ለመካድ አይደለም። በየትም ቢሆን የሽምግልና ጊዜ ከባድ የእድሜ ክልል ነው። ምክንያቱም በሽምግልና ጊዜ አይን ይጨልማል ጉልበት ይደክማል ሰውነት ይዝላል ስሜትም ይቀዘቅዛል። እና አዝማሪዎች በማሲንቋቸው እንደማትተወኝ እንዳልቀር አውቃለሁ በጊዜው ሰደኝ ጨለማ ፈራለሁ ይላሉ። ሽማግሌ በጣም እድሜው ሲገፋ አይኑን ሞራ ይሸፍነዋል። እና በእኛ ሀገር ደግሞ ሞራ ገላጭ ህክምና ስለሌለ ብዙ ጊዜ አይነ ስውርነት አለ በሽምግልና ጊዜ። እና አይነ ስውር መሆን አልፈልግም ነው ነገሩ። እንደማትተወኝ እንዳልቀር አውቃለሁ በጊዜው ሰደኝ ጨለማ ፈራለሁ ይላሉ። የፈረንጆች የሽምግልና ጊዜ ደግሞ በጣም የከፋ ነው። በጣም የከፋ አንድ ሽማግሌ ልጅ ሊጠይቁ ከኢትዮጵያ ወደ አሜሪካ ይመጣሉ። እና ሲመጡ ልጆቻቸው ብዙ ቦታ ያስጎበኙዋቸዋል። ካስጎበኙዋቸው ብዙ ቦታዎች አንዱ የፈረንጆቹ ነርሲንግ ሆም የሚሉት የሽማግሌዎች የመጦሪያ የመኖሪያ ቦታ ማለት ነው። ከዚያ ወስደው ያሳዩዋቸዋል። እና እኒህ ሽማግሌ በጣም ደነገጡ በጣም አዘኑ። እና እሳቸው የተናገሩትን እኔም ደግሞ በግጥም ትንሽ ጫርጫራ አድርጌ ለመግለጽ ሞከሩ። ግጥሙ እንደዚህ ይላል ለኒሽማግሌ
የአሜሪካን ሁኔታ ከተመለከቱ በኋላ ለጓደኛቸው ሲናገሩ ነው ወደ አገራቸው ተመልሰው እድሜው የገፋ ሰው እንደኔና እንዳንተ የሸመገለ ሰው ጸጉሩ የሸበተ አሜሪካን አገር በቃ ተከተተ የተዋረደ ነው በቁሙ የሞተ እንዳሮጌው ቃ እንደቁሳቁሱ ወላጀትም ጥለው የማያስታውሱ ሽማግሌ የመጦር አያውቁም እነሱ ሰው እድሜው ሲገፋ እድሜው ሲገባደድ ሽማግሌው ሁሉ ነርሲንግ ሆም ነው የሚሄድ ነርሲንግ ሆም ምንድን ነው ብለህ ብትጠይቀኝ ምን እንደምመልስ ሳስበው ጨነቀኝ ይሄ ነርሲንግ ሆም የሚባለውማ ሽማግሌ ባልቴት ተለቅሞ ተለቅማ በረት ከመይመስል ትልቅ ቤት ታጉሮ በቁመናው ሞቶ በቁሙ ተቀብሮ የሚኖርበት ነው አዝኖ ተቸግሮ አገሬ ጨዋው አገሬ ደጉ አገሬ ይግደለኝ ክብርና ማይረጉ የታሪክ መዲና የባህል ሚዛኑ አሁን ገና ገባኝ ኢትዮጵያ መሆኑ አደራ ፈጣሪ አደራ ፈጣሪ ፊትህ አይቆጣ የፈረንጆች ፈሊጥ የፈረንጆች ጣጣ ኮተት ኮተት ብሎ እንደ ሸቀጣቸው ወደኛ እንዳይመጣ አሉ ብዬ በግጥም መልክ ጽፌዋለሁ። እና እንግዲህ የፈረንጆቹ የሽምግልና ጊዜ የፈተና ጊዜ ነው። እና በውጭ ሀገር የምንኖር አሜሪካ የምንኖር እድሜያችን ወደ ጡረታ ወደ ሽምግልና የገፋ የመጣን ሰዎች ምን እንደሚበጀን እንጃ ጅብ እንዳገሩ ይጮሃል ነውና ምናልባት እዚህ ያደጉ ተወልደው ያደጉት ልጆቻችን ኢትዮጵያ ተወልደው እንዳደጉት ልጆች ላይ ሆኑ ይችላሉ። እና የሽምግልና ጊዜ እርጅና ብቻህና ይላል የኛ ሀገር ሰው እርጅና ብቻህና ቀላል የኑሮ የድሜ ክልል አይደለም እርጅና ጌጥ ነው በያለው ቅድም የሚያስከብር የድሜ ክልል ነው በያለው በባህላችን ይሄ ውነት ነው ነገር ግን ችግርም አለ በያለው እና ይሄን ችግር የሚጠቁሙ ተረቶች አሉን እርጅና ብቻህና ካረጁ አይበጁ አንበሳ ሲያረጅ የዝንብ መውሃያ ይሆናል የሚሉ እንደዚህ ያሉ ታሪኮች አሉ። አንድ ኃይሉ ካሳሁን የሚባሉ ሽማግሌ አንድ የነገሩኝ ታሪክ አለ እሱን ላካፍላችሁ። ታሪኩ እንደዚህ ነው። ጅብ ነብር እና አንበሳ ተሰብስበው ተገናኝተው ይጫወቱ ነበር ይባላል። በኋላ ሲጫወቱ አንድ ጥያቄ ተነሳ። ጥያቄው እንዲህ የሚል ነበር። በህይወት ሊያጋጥም የሚችል ከባድ መጥፎ ነገር ምንድነው? የሚል ነበር ጥያቄው። አያጅባጅቦ ሆዱን ወዳጅ ስለሆነ በህይወት ሊያጋጥም የሚችል መጥፎ ነገር ራብ ነው አለ። አባ ነብሮ ደግሞ አይ ራብ አይደለም አለ። ራብ አይደለም በህይወት ሊያጋጥም የሚችል መጥፎ ነገር ጥቃት ነው አለ። መቼም ታሪክ የህብረተሰቡን እምነት የህብረተሰቡን እሴት ነው የሚገልጠው አይደለም። ጥቃታን ወድምኛ ኢትዮጵያውያን ታርሶም ተሸምቶም ይበላል እንጀራ እንዴት አለሽ ጥቃት የሞት ባልንጀራ ነው የሚለው ያገራችን ሰው ሲያቀራራ ጥቃት ሲደርስበት። እና ነብር በህይወት ሊያጋጥም የሚችል መጥፎ ነገር ጥቃት ነው አለ። አቶ አንበሳ ደግሞ ሁለታችሁም ትክክል አይደላችሁም አለ። ትክክል አይደላችሁ ራብ መጥፎ ነው በርግጥ ነገር ግን ዛሬ የሚበላ ቢጠፋ ነገ ይገኛል። ጥቃትም መጥፎ ነው ነገር ግን ዛሬ የተሸነፈ ነገ አሸናፊ ይሆናል። ዘንድሮ የተሸነፈ ከርሞ አሸናፊ ይሆናል። የዘንድሮ ደካማ የነገ ብርቱ ያም የከርሞ ብርቱ ሊሆን ይችላል ብሎ መለሰላቸው ይላል። እና እንግዲህ እነዚህ ነገሮች የሚጠቁሙት የእርጅናን ጉዳይ ነው።
ምናልባት እድሚያችን የምንሸሽገው ለዚህ ይሆን የሚል ሐሳብ እንደው ባምሮ የትንሽ ብልጭ ብሎ ነው። እኛ ሀገር ሰው እድሜውን ይሸሽጋል ብዙ ጊዜ። እንኳን ትልልቆቹ ትንንሾቹ እድሜ ይሸሽጋሉ። አንድ ልጅ እድሜህ ስንት ነው አንተ ተብሎ ቢጠየቅ የቤቱ ነው የትምህርት ቤቱ ብሎ ጠየቀ ይባላል። ቤት ያለው እድሜ አንድ ነው፣ ትምህርት ቤት የሚናገረው ሌላ ነው ማለት ነው። አንድ በጣም የማወደው የኔ ጓደኛ ደግሞ እድሜ ስንሳላ አንድ ሁለት ሶስት ዓመት እበልጥሃለሁ አለኝ። እኔም የተወለድኩበትን ጊዜ ነግሬው እሱም ነግሮኝ እንግዲህ እኔ አንድ ሁለት ሶስት ዓመት ሳልበልጥህ አልቀርም ብሎኝ ነበር። በኋላ አንድ ቀን አንድ ፈረንጅ ወዳጃችን ስንት ዓመታችሁ ነው ለመሆኑ ብሎ ጠየቀን በአንድ ላይ እያለን እና እኔ ቀድሜ ተናገርኩና እኔ ደግሞ እድሜን አልሸሸጉም። የሚገርማችሁ ነገር እድሜን አልሸሸጉም። ያው የተነገረኝን ይሄ ነው እድሜ ብዬ ነው ያወጣሁት፣ ትምህርት ቤትም ፓስፖርትም ሳወጣ። በኋላ እድሜን ስናገር ይሄ ጓደኛዬ እንዴ ምን ማለትህ ነው? እሱን ያህል አይሆንህም ይለኛል። አይሆንህም እንዴ እንዴት ይሄን ያለ ነው እድሜ ትላለህ? አይሆንህም እያለ ይከራከረኛል። እንዴ ይህ ሰውዬ ምን ነካው አልኩና በኋላ ለካ እንደዚያ የተከራከረኝ የእኔ እድሜ ከእሱ እድሜ ስለበለጠ ነው። እኔ እበልጠዋለሁ ብሎ ስለነበረ የእኔ እድሜ ይሄን ያህል ነው እድሜ ስል ከእሱ ስላነሰ አይሆንህም እያለ እኔን ይከራከረኛል። እና የኛ ሀገር ሰው እድሜውን ይሸሽጋል። አሁን እዚህ ሀገርም አንዱ ትልቁ ችግር ጡረታ ገብቶ የረፍት እንጀራ በሚበላበት ጊዜ 5 ዓመት 10 ዓመትም እድሜያቸውን የሸሸጉ ሰዎች አሉ። አሁን ጧት ጧት እየተማረሩ ስራ የሚሄዱ ምክንያቱም እድሜያቸውን ሸሽገው ስለመጡ እና አሁን ደግሞ እድሜ ለመቀየር አስቸጋሪ እየሆነ ስለመጣ እና ወደ ቅድሙ አርስታችን ለመመለስ የሽምግልና ጊዜ በኢትዮጵያውያን ዘንድ በእኛ የሚያስከብር የጸጋ ጊዜ ነው። በሀገራችን ለንስሐ ሞት አብቃን ነው የሚለው ሰው ሲጸልይ። ምክንያቱም የወጣትነት ጊዜ ብዙ የሚያክለፈልፍ ብዙ የሚያሰራ የሚገፋፋ ነገር ስለሆነ ለንስሐ ሞት አብቃኝ እድሜ ስጠኝ ለመናዘዣ ማለት ነው፣ ሌላ አይደለም። እና ደግሞ ሽምግልና ጊዜ እንደተባባልነው ችግርም አለበት። ወጣትነትንና ጎልማሳነትን ፈርቶ ሲያደባ የኖረ በሽታ በሽምግልና ጊዜ በኋላ በፊት በላይ በታች መቆንጠጥ፣ መጎንበጥ፣ መውጋት ይጀምራል እና እርጅና መምጫ አይታወቅ አንዱን በራሱ አንዱን በጥርሱ ይባላል። ግን የሚገርም ነገር አለ ስለ ሽምግልና ካወራን ዘንዳ። ይሄው ልብ አያረጅም። አንዳንዱ ሰው በተለይ አንዳንዱ ሽማግሌ እንዲያው ተመልሶ ወደ ልጅነት ጊዜው መሄድ ይፈልጋል። ተመሳሳይ ቅንብር ሌላ ጊዜ እስከምንገናኝ ድረስ አዱኛ ወርቁ ነኝ። ጤና ይስጥልኝ።